በ300 ሺህና በ400 ሺህ ብር በ500 ሺህ ብር እንደዚህ ያለ የቪላ ቤትና መኪና ባለቤት መሆን እንደምትችሉ ሰምታችኋል። ካልሰማችሁ ደግሞ ዛሬ ሙሉ መረጃውን ላደርሳችሁ መጥቻለሁኝ። ሰላም ውድ የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። እንዴት ናችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ዛሬ እንግዲህ በ300 ሺህና በ400 ሺህ ብር የቤትና የመኪና ባለቤት የምትሆኑበትን ሙሉ መረጃውን ላሳውቃችሁ መጥቻለሁኝ። ለዚህ ቻናል አዲስ የሆናችሁ ሁሌም የምለቃቸው አዳዲስና ጠቃሚ ቪዲዮዎች በትኩሱ እንዲደርሷችሁ ሰብስክራይብ የምትለዋን የደወል ምልክቷን እየተጫናችሁ ቪዲዮውን ደግሞ ላይክ፣ ሼር እያደረጋችሁ ይህንን መረጃ ላልሰሙ በተለይ ደግሞ ስደት ላይ ያሉ እህቶቻችን ማለት ነው፣ በስደት ላይ ገንዘብ እየሰሩ 300 ሺህ ብር ባንክ አስቀምጠው 400 ሺህ ብር ባንክ አስቀምጠው ግን ምንም አትሰራልንም ብለው አሁንም ልፋታቸውን በስደት ላይ ለቀጠሉ እህት ወንድሞቻችን ይህን ቪዲዮ ሼር እያደረጋቸው እንድታሰሙ እላለሁ ማለት ነው። በዚህ መንገድ እንግዲህ እንደምታዩት እንደዚህ በጣም የሚያምር ቤትና የሚያማምሩ መኪናዎችም አሉ። መጀመሪያ ስለ ቤቱ መረጃውን አድርሻቸው፣ እስከ መጨረሻም ደግሞ ስለ መኪናው የማድረሳችሁ ይሆናል መረጃውን ማለት ነው። በመጀመሪያ ግን እኔ ሁሌ ጥያቄ የሚሆንብኝ ነገር በተለይ ደግሞ እኛ ስደት ላይ ያለነዎች ቤት ለመግዛት በአሁኑ ሰዓት እንግዲህ ሀገራችን ላይ አይደለም እንኳ እንደዚህ ያማረና የተዋበ ቪላ ቤት ይቅርና ባዶ ቦታ እንኳ ለመግዛት ሀገራችን ላይ በጣም ውድ ነው። ግን ይህንን ደግሞ ለማሟላት ምን ያክል ጊዜ ብንሰራ ነው የሚለው ብዙዎቻችን ቤት ለመግዛት ከሽ ከፍለን የሚመስለን አለን ማለት ነው፣ ቤትም መኪናም ማለት ነው። ግን አሁን ላይ በጣም በብዙ መንገድና ደስ በሚሉ ሁኔታ የባንክ ብድሮች እየተመቻቹ ነው ያሉት ማለት ነው። ይህንን ቤት እንግዲህ በ300 ሺህና በ400 ሺህ ብር መግዛት የምትችሉ በባንክ ብድር ነው ማለት ነው። የባንክ ብድርም ደግሞ በጣም ደስ በሚል ሁኔታ እየተመቻቸ ነው። እሱ ምንድን ነው፣ በፊት ከባንክም ሆነ ወይም ከየትኛውም ድርጅት ወይም ባንክ ላይ ብድር ስትበደሩ ገንዘብ ስትበደሩ ማለት ነው፣ ካርታ ፕላን ያለው ሌላ ቦታ ካላችሁ ወይም ደግሞ የመኪና ንብሪ ወይም ደግሞ ሰው እንደዚህ ማለት እዛ ከተማ ላይ የሚኖር ሰው ተያዥ አድርጋችሁ ምናምን ነበረ የሚባል ማለት ነው። አሁን ግን ምንም አይነት ሰው ተያዥ አትጠየቁም። ምንም አይነት ሌላ ቦታ ካርታ ፕላን ያለው ቦታ ወይም ደግሞ ሌላ ትርፍ ገንዘብ ተያዥ ምናምን አትጠየቁም። እናንተ ተያዥ የምትሆናችሁም እዛው እጃችሁ ላይ ያለችዋ 300 ሺህ ወይም 400 ሺህ ብር ናት ማለት ነው። ይህ የሚሆነው እንዴት ነው? በመጀመሪያ እናንተ 300 ሺህ ወይም 400 ሺህ እጃችሁ ላይ ያለውን ማለት ነው፣ ከዛም በላይ ሊሆን ይችላል። እኔ ግን እዚህ ላይ የሚጀመርበት ከ300 ሺህ ብር በላይ ነው የሚቻለው ማለት ነው። ለምሳሌ 100 ሺህ ብር 200 ሺህ ብር ያላችሁ አይቻልም፣ እንደምንም ብላችሁ 300 ሺህ ብር ሙሉ ማለት ነው። ያን 300 ሺህ ብር ግን መጀመሪያ በራሳችሁ አካውንት እና በራሳችሁ ቡክ በራሳችሁ ስም ባንክ ማቆየት አለባችሁ ለ6 ወር ያክል ማለት ነው። ለ6 ወር ያክል ባንክ ካቆያችሁ በኋላ እናንተ 1 ሚሊዮን የተባለ ቤት መግዛት ብትፈልጉ ግን እጃችሁ ላይ ያለ ደግሞ 300 ሺህ ብር ብቻ ቢሆን ባንክ ላይ ያቆያችኋትን 300 ሺህ ብር አውጥታችሁ 30%ን 300 ሺህ ብር ከፍላችሁ ከዛ ቀሪውን ደግሞ 700 ሺህ ብር ባንክ ይከፍላላችኋል ማለት ነው። ከዛ እናንተ እቤታችሁ ሆናችሁ እየሰራችሁ የባካችሁን ብድርና እዳችሁን መክፈል ትችላላችሁ ማለት ነው። ይህንን ደግሞ በጣም በጣም አሪፍ ነው። ለምሳሌ የቤት ክራይ እየከፈላችሁ በቤት ክራይ ላይ ሆናችሁ የቤት መግዣ 1 ሚሊዮንና 2 ሚሊዮን ብር እናጠራቅም ከምትሉ እናንተ የቤት ክራይ ይቀርላችኋል። በመጀመሪያ በ300 ሺህ ብር ብቻ ገዝታችሁና የባንክ ብድር እንዳለ ሆኖ ማለት ነው ገዝታችሁ ቤታችሁ ሆናችሁ እናንተ በወር በወር የቤት ክራይ የምትከፍሉት ይቀርላችሁና የቤት ክራይ የምትከፍሉት ወደ ባንክ ብድራችሁን የምትመልሱት ይሆናል ማለት ነው። ምክንያቱም እናንተ በቤት ክራይ ሆናችሁ ገንዘብ እያጠራቀምን 1 ሚሊዮን እንሞላለን ስትሉ አንደኛ ቦታውና ቤቱ እየተወደደ እየጨመረ ነው የሚሄደው። ሁለተኛ ደግሞ እንዲሁም እናንተም ደግሞ የኑሮ ውድነት በጨመረ ቁጥር ደግሞ ገንዘብ የመያዝ እንትናችሁ ደግሞ የዝን ያክል አይሆንም ማለት ነው። ስለዚህ በመጀመሪያ እናንተ ባላችሁ ገንዘብ ላይ ቤታችሁንም ሆነ መኪናችሁን ይዛችሁ እየሰራችሁ የባንካችሁን ብድር መክፈል ትችላላችሁ ማለት ነው። እንዲሁም ደግሞ የመኪናውም ደግሞ በዛው በተመሳሳይ ሁኔታ ማለት ነው። መኪናም ለመግዛት ብታቀዱ ለምሳሌ 1 ሚሊዮን ብር የተባለ መኪና መግዛት ብትፈልጉ እናንተ ግን እጃችሁ ላይ ያለ 400 ሺህ ብር ቢሆን 400 ሺህ ብር ከፍላችሁ እናንተ የመኪናውን መግዛት ትችላላችሁ። ቀሪውን እዳ ባንክ ይከፍልላችኋል ማለት ነው።
ከዛ በመኪናችሁ እየሰራችሁ ደግሞ የባንካችሁን እዳ መክፈል ትችላላችሁ ማለት ነው። ይህንን መረጃ እንግዲህ ሰምታችሁ የወደዳችሁት እንግዲህ ከዛሬ ጀምራችሁ መስራት ትችላላችሁ ማለት ነው። እስከ አሁን ድረስ 300 ሺህ ብር እና 400 ሺህ ብር ለስድስት ወር ያክል የባንክ ቤት ያስቀምጣችሁ ካላችሁ ከዛሬ ጀምሮ ባንክ ማለት ነው። እናንተ የምትፈልጉትን ቤትም ሆነ መኪና ለመግዛት ከፈለጋችሁ 30%ን 300 እና 400 ሺህ ብር ከፍላችሁ ቀሪውን ደግሞ ባንክ ሊከፍልላችሁ ይህንን አዲስ ህግ አውጥተዋል ማለት ነው። ከዛሬ ጀምራችሁ እንግዲህ ይህንን መረጃ የሰማችሁና የወደዳችሁ ማለት ነው መስራትና መግዛት ትችላላችሁ ማለት ነው። ለዛሬ ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበረ። ከወደዳችሁት ላይክ አድርጉ፣ ሼር አድርጉ፣ እንዲሁም ደግሞ ለሌላ ጓደኞቻችሁም ደግሞ መረጃውን እንዲሰሙ ሼር አድርጉላቸው ቪዲዮውን ማለት ነው። ሁሌ ስለምትከታተሉኝ አመሰግናለሁ። በሌላ ጊዜም ደግሞ ለእናንተ ጠቃሚና አስተማሪ የሆነ ቪዲዮ ነው ይዤላችሁ የምመጣ። ለቻናሌ ቤተሰብ መሆናችሁን ሰብስክራይብ መረጋችሁ እንዳትረሱ። በሌላ ቪዲዮ እስክመጣላችሁ ድረስ በያላችሁበት ሰላማችሁ ይብዛልኝ።